slam the door. በሩን አትዝጊው። You don't have to keep your distance. ራቀሽ መጠበቅ የለብሽም ከዚህ በኋላ። ምክንያቱም ከረጅም ጊዜ በኋላ ለመጀመሪያ ጊዜ አሁን ገባኝ። ለመጀመሪያ ጊዜ አንድ ላይ ሆነን መጠገን እንችላለን። በፍርሃት መኖር የለብሽም። ምክንያቱም ከረጅም ጊዜ በኋላ ለመጀመሪያ ጊዜ እዚህ ሆናለሁ እኔ። አና እባክሽ ወደ ቤት ተመለሺ። ህይወትሽ ይጠብቅሻል። ፀሐይን ሞቂ፣ በሮቹን ክፈቺ። አዎ አዎ፣ ግን አውቃለሁ። አዎ ግን ነኝ ተይ። አዎ ብቻዬን ነኝ። ብቻዬንና ነፃ ነኝ። እራቂ፣ ከእኔ ትጠበቂያለሽ። እንደውም አይደለንም። ምን ማለት ነው? የምታውቂው መሰለኝ። ምንድን ነው የማውቀው? አረንዴል በረዶ ውስጥ ናት። በጣም ጥልቅ ጥልቅ በረዶ ውስጥ። ምን? ሙሉ ለሙሉ ክረምት አስጀምረሻል አንቺ። በየቦታው በየቦታው። ችግር የለውም፣ መለወጥ ትችያለሽ። አረ አልችልም ማለት አላውቅም። ትችያለሽ፣ እንደምችይ አውቃለሁ። ምክንያቱም ከረጅም ጊዜ በኋላ ለመጀመሪያ ጊዜ ሞኝ ነኝ። ነፃ መሆን አልችልም። መፍራት የለብሽም። ውስጤ ካለው ማዕበል ማምለጥ አልችልም። አንድ ላይ መስራት እንችላለን። ይህንን እርግማን መቆጣጠር አልችልም። የፈጠርሽው ወጀብ እንቀይረዋለን። አይደለም፣ ጭራሽ አባብሰዋለሁ። ብዙ ፍርሃት አለብኝ። እዚህ አንቺ ደህና አይደለሽም። ነገሮችን አንድ ላይ መጋፈጥ እንችላለን። ይህንን በረዶ መመለስ እንችላለን። ሁሉም ነገር ደህና ይሆናል። አልችልም።